ለላቀጣሚ ይሄስ አምላክ ፍቅር ነው እንደዳይነቱ እነዚህ መታያቸው ሆለታ ማለት አረ የነደቻ ሳገር አረ አዎ እንዴት መጣችሁ ንገርኝ እስቲ ትዝታ አባላለሁ እሺ የሁለት ልጆች እናት ነኝ የመጣ ነው ወደ 8 ሆነን አንድ ላይ በአንድ መኪና ነው የመጣ ነው ሌላዎቻችን ደግሞ እዚሁ ነው የተገናኘ ነው አመጣጣችን በአጋጣሚ እኔ ሰኔ ወር ላይ ለስልጠና እዚህ ነበርኩና እኔና እሱ ስልጠናው ላይ ነበር ከዛ ከስልጠናው ወጣን ስንሄድ የዚሁ ሀገር ልጅ በአጋጣሚ እሱ እዚህ አልተገኘም በማርሲል በዚህ በር ላይ ይዞኝ አለፈ ይዞኝ ሲያልፍ ማርሲል ታቂያለሽ አለኝ ሲለኝ እኔ እንኳን መጥቻ አላቅም እህቶቼ ግን በተደጋጋሚ ቀርተው አቁም ይመጣሉ አልኩት አንቺስ ሲለኝ ዘንድሮ እመጣለሁ አልኩት ቃል አውቃል ነው የምትገባው ከዛ ከለሱም ዘንድሮ ማርሲልን እመጣለን አልኩትና እሺ ተባብለን ተለያየን ገባው ገብቼ ቀዳሚ ቀን ነውና ተሰብስበን ቁጭ ብለን ደሞ ከሱ ጋር ስናወራ አወራንና ሳይ ሆነ ነገር አየውና ውጥልዬ እንሄዳለን ዘንድሮ ማርሲል አልኩት አሁን እንሄዳለን ተባባልን ከዛ ሁሉንም አብረን የመጣነው ልጆች እንደዚሁ ነው እየደወልኩኝ ማርሲል እንሄድ ተባብለን መጣ ለኔ መልካም ወጣት ከሃይማኖት ከእምነት ጋር አላያይዘው እንደኔ መረዳት ይሄ ወጣት እንደ ሀገር ጉዳይ ነው ማየው የገባን ቀን ይሄንን ሁሉ ወጣት ግቢ ውስጥ ስናይ የተባባል ነው ይሄ ሁሉ ኃይል ሀገሬ አላት ለካ ነው ያልኩት ይሄ ሁሉ ኃይል ቢተረጎም ወደ ስራ ቢገባ ምን አይነት ሀገር እንደሚኖረን ነው ያየሁትና ትምርቱ ለሃይማኖት ለእምነት አይደለም ለራሳችን ለህይወት ለራሳችን ህይወት ኑሮ ነውና ሀገር ነው እኔ ምስክርነት አያለሁ የልጆቼን እጄና እፈራለሁ ምን አይነት ልጅ ነው ማሳድገው ብዬ ነው መፈራውና ልጆቼ ይዤ ከመምጣቴ በፊት ግን ራሴው ያሉኝን ጉድለቶች ለመማር ነው በቃ ወስኝ የመጣሽው እሺ እንዴት መጣ ከዛ በኋላ እዚህ ምን አገኘ አመጣጤ አጋጣሚ ነው እሷ ደወለልችልን አጋጣሚ ሆኖ ደግሞ ትተዋወቃላችሁ አዎ ያንደ አካባቢ ልጅሽ ነኝ እና እሱ አይኑን ታሞ ነበር እና አኪም ቤት እንሂድ ይጄክ ሊድ ማለት አይ አልታከም ምናም ሳይን በግድ ይጆ ወርኩ መኪና ይጄ ነበር እነሱ ጋር ማለት ይጄ ሲሄድ ከዛ እንደዚህ አወሩ ያው አጋጣሚ እንት ስትል ትነሳሳለ ጊዜው እስኪደርስ ድረስ በቃ እንመዝገም እሷ ነች አስመዘገበችን ከዛ አስመዝገባ ምትፎግሩላን የመሰለኝ ከዛ ቴክስት ገባ አይ እንሄዳለን ምናምን እንሄዳለን በቃ ምናምን ተባብለን እኔ ነኝ ፈሩት ሁሉም ማለት ነው ለምን አይሄድም ነው እንደውም አንተ ከሄድክ 10 ሺህ ብር ልበላ ያለ ልጅ አለ እዚህ ከመጣ አዎ እሱ እዚህ ከመጣ ተበላ አዎ ወይ በለውት እሺ እና ስመጣ አጋጣሚ የመጀ እንደ እሁድ ቅዳሜ ለታ ድንመጣ ስንል ይሁን እየደበረኝም ነበር ምክንያት ፈጥሬም ድንቅ በቃ እኔ ከቀረው ቀሩ አጋጣሚ ባስም አልተጠቀሙ አልከፈሉም ሹፌሩ አንተ ነው አዎ እና ስንት ይሁን ነገር ተውም ይትም ማሚል ነገር አለ የነሱ ወንድም ከኔ መኪና ባለቤት ጋር በጣም ይግባባል እና መሄድ አለበት እንደዚህ ምናም ብሎ እንትን ሲለው ሶ ሂድ ብሎኛል በርግጥ ግን ደስተኛ አይደለም ብዬ ነገርኩት በቃ ይቅር ያው መንገድ ስትሄድ ብዙ ጊዜ ጥሩ ስሜት ካልሆነ አይገጥምም የሚባል ነገር አለ ከዛ አሳም ሂድ በቃ ምንም ተስፋ የለኝም ሼምም አለ መጣው እና መጣጤ እንደዚህ ነው ከመጣው በኋላ ግን ቆይ እሱን ማን ይዞት የመጣው እሱን ይዞት የመጣው አብሉ የሚባል ልጅ ነው ደወለልኝ ማታ ከመምጣታችን በፊት
ባለመኪና ሆቴል አለው ግሮሰሪ አለው ፍለ ቆሜ ደወለልኝ ያው ተጠቃሚዎች ፍለፊት ስልኩን አንሷ ቤተ ነገ መኪና ይዘ ሐዋሳት ይላል አረል አለኝ አው አንድ ልጅ አለኝ ማንነቱን አልነገረኝም ጓደኛችን ነው አው ይዳለው በቃ ይዘህልኝ ትሄዳለ አንድ ሰው አለኝ ምናምን ችግር የለውም ምናምን ሲል ውስጥ ያሉት የልትሄድ ነው ምናምን ሲል ዮናታን ጋር ልሄድ ነው ምናምን ሲል አላገጡብኝ በጣም ማለት በርግጥ ባላግጡብኝ አይገርምም ባህሪም ምንም እንት ስለም አንተ ያኛው ልጅ ከሆለታ የመጣ ያኛው ልጅ ማን ነው ስሙ አልያዛልኝ አብ የሆነ ስሙን የማይያዝ አብሉ ስሙን የማይያዝልኝ በረከት ነው ስሙ በረከት ያኛው እሺ በቴሌቪዥን አይተው ነበር እዚህ መጥቶ አንደኛ ዙር ሲናገር አይ በቴሌሱን አይደለም ያዩት በረከትን ያዩት እሺ በረከት አዎ በረከት ከባድ ሱሰኛ ነበር ታቋል ጫት ይሸጣል ያኛው እሱን ይዞት የመጣው ነው ጫት የሚሸጠው ያኛው ምርጥ ጠጪ ነበር አንድ ያኛው ምርጥ ጠጪ አዎ አብነስ አብልል ጫት ነጋዴ ነበር ጫት ነጋዴ ነው ያየው አብነን ነው አዎ እሺ ስታየው ምን አልቃ አብነን ስታየው የሱ መቀየር ገረመኝና በቃ ገረመኝ ማለት ምርጥ እንዴ አላግጫለሁ አላግጥክበት አዎ እንዶም የሆነ ተደብቀውላ እኔ እዚህ መተው ተደብቀው ምን አሉ ይመስል እንዴ አብል ይዘ ሶስት ይላል ቢዝነስ የሚሰሩበት ነው የመሰላችሁ ማን እሱን ይዞ ሲመጣ እሱን ይዞ ሲመጣ በቃ ቢዝነስ የሚሰራበት ነው የመሰለው አረ እኔ ሳይሆን ሰው አከባቢ ሰው ይዘልቴር ነው ስለ አው እንደዚህ ያኔ ነው አብልል ምናምን አው ልጅ አው ከባር ነው ምንም አይነት ቢዝነስ አያልፍም ጎበዝ ነው ስራ ላይ እና ምንም አይነት ቢዝነስ አያልፍም ጎበዝ ነው ስራ አ ስራ ይሰራል እና በቃ እሱን ይዞ መጥቶ ቢዝነስ ሊሰራበት ነው አው እንደዛ አይነት ነው ያሰቡት እሺ ከዛ እዚህ ከመጣ በኋላ ስለኔ እዚህ ከመጣው በኋላ በጣም ብዙ ነገሮች ነው ወደ ራሴ ተመለስኩ የሆነት ነው የመጀመሪያ ግን ያው ዱካኩም አለ ሱሱም አለ ስለ ቢራቢሮ አስተስተም ቢራቢሮ በቃ ይፈጠራል ይወጣል የሚለው ነገር ነው የመጣብኝ ምንድነው ቢራቢሮ ነው ቢራቢሮ በቃ የሆነ ነገር የሆነ መነሻ አለው መድረሻ አለው ይፈጠራል ያድጋል ይሞታል ምንም ነገር ከዛ እንደምንም ብዬ ሸውጬም አጨስ ምናምን ፈልጌ ነበር ግን የሆነ በቃ ተው ለይ ነገር ነበር ይጠብቁኛል ሁሉ አለ ኪፐር ለጋዙ አረ በቃ ይጠብቅ ግማሹ በዚህ ተይዛል አዎ ከዛ አይ በቃ ይዋጥ እና ሸምም አለ እንደዚህ ብዬ ፎክር ያለው ሐዋሳ ስንገባ መሳየ ጋብ ይበላል አረ በስማ አንድ አጨስኩኝና ይሄ መጨረሻ ምናምን ብዬ ረገጥከው አዎ ከዛ ግን ማታም ይታገል ጀመረ ከዛ ሁለት ማክሰኞ ሁለት ነው በቃ ሁለት ትክክለኛ ላይፍ አመጣ እሺ ና ወንበር ይዘና እዚህ እሺ ከዛ ማክሰኞ ሁለት በቃ ትክክለኛ ህይወት ወደ ህይወት እንዴ ነው የሆነ ፌስቡክ ላይ ራስን ለሆነ ነገር ስሰጥ የሆነ ፌስቡክ ላይ የሆነ ሰው ፈልገው እንትን ጓደኛነት ስጠይቀው የሆነ ይመልስላል አይደል ሆነ ሰዓት ላይ በኋላ ውስጤ እንትን ይያለ ምናምን በቃ አኔ ምንድነኝ ወደ ማለት መጣው ታውቃለህ በጣም አስቸጋሪ ልጅ ነኝ አስቸጋራለ ወረ በስማ ሰው አቅም እንጂ አከባቢ ላይ ምናምን ሳይለንት ነኝ በቃ በጨዋ ነው የሚያቆኝ በጣም በጨዋ ነው የሚያቆኝና በቃ አጋንንት በቃ እንትን ሆኜ ነበር ማለት ይችላል አዛ በቃ ቤተሰቤን በጣም ነው መጣላችሁ ቤተሰቦች አዎ የኡነት ጎራ ቤት ነው ቤተሰብ ነን ባለት ዳር ነኝ እናት በቃ ስትመጣብኝ ልጅ ምናም ብላ ስትመጣብኝ የኡነት በቃ ምን ቅፈላ ምናም ነገር ይሁን ሸውዳታለሁ የኡነቴን ነው ምን ሳንቲም ልትቀበል ይመስላል አዎ እኔ ነኝ ምን እሷ እኔን ፈልጋ ነው የኡነቴን ነው ምን እና ብቻ እኔ እቴ እናቴ ሶስት ልጆች ስትድር ሶስቱንም ሰርጋ ተገበ አልተገኘም ብለ ታምነኛል በቃ ሶስቱን እኔ ታክሲ ነው መሰረኩ አቶ ሁለታ አቶ ቢስተራ ማለት ነው እቴ ሙሽራ በመኪና እየሄደች የኡነቴን ነው ምል አይቻቹ አይጫት የምቀመው ወሩሬባጩ ነው ያለፍኩት የኡነቴን ነው ምል እና ቢስቦች እነሱ ይፈልጉኛል ቢያንስ አሁን በዚህ ሰዓት እናቴ ጥሩ አድርሳኛለች እዚህ ጋር ማለት በጣም በችግር በምን እንትን በችግር ነው ያሳደቁ አው በሚገርም በችግር ማለት ነው አባቴ ቀን ሰራተኛ ነው እናቴ ስፌት ነው የምትሰፋው ብዙ አይነት ነገር አለና
እንጂ ያስጠሉኛል በቃ ቤተሰቦቼ አባቴ ታክሲ ላይ ታክሲ ተራ ላይ ቆይ ቆሜ የጫንኩኝ መሪ ላይ ጫት እየቀነጠስኩ ይመጣል አባቴ እና ልጄ ነው ምናምን ብሎ ሲመጣ ሸውደዋለሁ በዚህ እሱ አይደለም በሉት ምናምን አያቀም ታርጋ ምናምን ስለማያቅ ብቻ መኪናውን ሆነ በመልክት ነው የሚያቀው ታዲያ እና በቃ በጣም ነው የሚያስጠሉኝ ሁለተኛ አቤት ስገባ የስምንት አመት ልጅ አለች እና ቤት ውስጥ ይፈሩኛል የውነቴን ነው ማለት ቤት ውስጥ በጣም ነው የሚፈሩኝ ባለቤቴ ጌታን ካገኘች 6 ወር ምናምን ነው በልጣይ ነው የተገኘችው እኔ በኮምፓሽን ያደኩት በፕሮጀክት ያደኩት ቃሉ ነው አቋዋለሁ ኳየር ውስጥ ነበርኩኝ ፕሮግራም መራ ነበር እና እንደዚህ ታክሲ ህይወት ውስጥ ከገባው በኋላ ነው ቅማለሁ አጨሳለሁ ሌላ መጠጥ ምናምን ሱስ የለብኝም ግን ጫት ባልቀመው እንኳን መሪስ እንትን ማርሽ ፍሪሲዮንስር ጫት ከሌለ መኪናው ራሱ አይሄድልኝም ሁለተኛም የጋቢና ዲኮር ምን ልዋለ ሴቶች እጂ ዞራለው የቀነ የጋቢና ዲኮር ዲኮር ዲኮሬሽን ናቸው አው ሰምተሻል እና እነሱን ከዩኒቨርሲቲ ተማሪ የግል ትምህርት ቤት ከሚማሩትም ላይ ዛሬ ከኔ ጋር ዋይ ምናምን ነገር ላለው ጋቢና ይጣጣፋል ሙዚቃ ይከፈታል እና አሁን ላይ ሆኜ ሳስ የነሱንም የኔ ህይወት ተበላሽቶ የነሱንም ያበላሽው እንደሆነ አሰገም ግን አስቀማቸዋለሁ የመጠጣል ሰጥም እና ቻው ነው ማለትቹ ታስቀማቸዋለሁ አዎ አስቀማ ሴቶቹ ቀኑ ሙሉ ሲዞሩ ይላሉ እጂ በሚገርም ሁኔታ እንደውም ሌሎች ደውለው ስልኬ ላይ ምናምን ምንድነሽ ጋቢና ምትበላነሽ ምናምን የሚሉኝ ልጆች ሁላሉ ሹፌሮች ማለት ነው እና እኔ ደግሞ እንደዛ አይነ በርግጥ እንዴዚ ወጣ የሚል ነገር የለኝም በቃ ሰው ማስጠጣት ማስቀም በጣም ያስደስተኛል ስታ በጀት ተመድባል አው አሜሪካ ነኝ ወንዴ በስ መንግስት ነኝ አው አሜሪካ ተመድባለች ከዛ ያው ታዋጋለች እሺ አስቀማቸዋለሁ ማታማም በየበረ ትላንት ምን ተፈጠረ እዚህ እየጸለይኩ ያለው ትላንትና እዛ ዳገ እንትኑ ላይ ነበርኩኝና ዳገቱ ላይ አው ዘ እሺ ውሃ ያዙና ጸልዩ ምናምን ስትል ውሃ ይዤ ይፎግራል እንዴ ምናምን ነገር አልኩኝ ይፎግራል አዎ ነው ፎግራ ነው እንዴ ማን በየ ውሃ ገስታ ሰጠችኝ ውሃም ትንሽ የነች በቃ ዝም ብዬ ስጠጣት ያው አጠገባል አዎ አጠገቤ ነበሩ እና ውሃም ሱሱም ማለ ያቃጥላል ያ እስኪወጣ ድረስ ውስጥ ያለው ነገር ያቃጥላል እና ያ ትንሽ ውሃ ነበረች እዛ ጸልዩ ምናምን ሳይ ከልቤ ነው የጸለይኩት የውነቴን ነው ብለ ከሁለቴ ከልቤ ነው እና ሁለት በሽታ እንደዚህ ኤችአይቪ ሱስ ምናምን ኪንታሮት ስለ እረስቸው ነበር ኪንታሮት እንዳለብኝ ትዛለኝ የሆነ ሳል ላይ ነሳብኛል እና ከዛ የሆነ እንደዚህ ምናምን ስጸልይ የሆነ ኪንታሮቱ የሆነ ሙቀት ሲሰማ የሆነ እንትን የሚለ የሆነ ሚስኮል አረገ ታቃል እንዴ ምናምን አልኩኝ አኔ ቋራዳ ኮዳለው በጣም ነው አራዳ ሞዶኩ እሺ ከዛስ እዛ ጣጣውት ልክስ ተጣ ከዚህ ጀምሮ የሆነ ነገር መጣ እና ጣጣ ምናምን ነገር ዙር ስለም ሰውም ደሞ ጸልዩ ምናምን ስለ አፍጥጦ ነው የሚያወስጥን ጎራጣት ሸይም ማለ አይጸልዩ አረ አይጸልዩ በተለይ ያዛ ጋ በጣም አስቸግ ከላይ አለ ባይተዋ ነገር ልንገረ እኔ ዮናታን አክሊሉ እባላለሁ እዚህ ቤት ማገልገል ከጀመርኩ ብዙ አመቴ ነው ከላይ ከግማሽ መልስ ከኋላ ከግማሽ መልስ አይጸልዩም አይማሩም አቃለሁ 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 መጥቷል ሂድ አለለው እኔ ኑሮዬን እቀጥላለሁ አገልግሎቴን እቀጥላለሁ እሱ ደግሞ ጊዜውን ያቃጥላል እኔ አም ዱዊንግ ማይ ቪዥን እዚህ ጋር ቆሜ ነው ራዬን ነው የምሰራው ራዬን የምሰራው ነው 10 ሰው ይለወጥ 50 ሰው ይለወጥ አምስት ይለወጥ ራዬን ነው የምሰራው ምን ልፈልጌ ነው እዚህ ጋር ቆሜ ከላይ ምን እንደሚሰራው አቃለሁ ቅድም እኮ ምን አልኩ ወንበሩ አላልኩ አለ ዘንድሮም ተቀመጠብኝ በጣም ነው የሸከከኝ አለ አልኩ ቢቸግረኝ እሺ ከዛስ ውጣጡጣ ግብግብ አዎ ግብግብ ምናምን ከዛ ልክ ሲያልፍ ፒስታል ተቀበልኩት በቃ እርግጠኛ ሆንኩኝ ሱስን መተው ግን አልፈለኩም ነበር ሱስን መተው አልፈለኩም ነበር ለምን ምንም ያጣውት ነገር የለም ማለት ስራም ሰራለሁ ጥሩ ፍራንክ ማገኛለሁ ከባለቤቱ በላይ ነው ገንዘብ ማገኘው ስለ እውነት ነው ስራ ወጥሬ ነው ሰራ ከባለ መኪናው በላይ አዎ ስራ ጎበዝ ነኝ
እሰራለሁ ደከበ 3 ሰዓትም ልወጣ ይችላል ሰው 11 ሰዓት ምናም ይወጣል የሁለታ ሹፌር ብዙ ጊዜ እንዲ መርካቶ ምናም ምናም እንደሚል እንትን አይገባም ቢያንስ ተው የሷ መታሰራኝ ስራ በቂ ነው ለኔ ማለት ነው ሁለት ሱቅ አላት እቃ በቃ ጭኝ የሰመጣት እንዲ አይሱዙ እንደዚህ አይጭን አይሱዙ እንደ በሚኒባስ እንደ አይሱዙ ነው ጭኝ የሚመጣው ጥሩ ትንሽ ስራ ሰርቼ ቆንጆ ፍራንክ ነው ማገኘው ግን በቃ እቤት የቤት ክራይ መክፈል እስኪ አቅተኝ በቃ ተቸ የሆነ ሰዓት ክሱላ ከፍላልኛለች ምከፍሏ አጥቼ ማለት ነው ታርጋ ተፈቶብኝ መንቀሳቀሻ አጥቼ በቃ ሲቸገረን ልክ እንደ አምላክ ሷጋ ነው የሚሄደው እናት ነጫ አረ ከዛም በላይ ቀይረኛ እናት ቀይረኛ እሺ ምንን ከምናም ትለኛለ የነ ምሳ የት ነስ እንደዚህ አይነት ስደውልላት እንዶም አንዳንዴ ዝም ብዬ ሰላም ስላት የት ነና ትለኛለች ቸገረኝ ነው የሚመስላት አንድ ሺህ ብር ክስ ምናም ሰጠኛለች ከማይገባው በላይ ሰጠኛለች ግን ሄጄ ማንንም ሰው ነው መጋብዝ ያስደስተኛል በቃ ያስደስተኛል ሰው መጋበዝ በጣም ነው የሚያስደስተኝ ለሊት ስመጣ ቢያንስ ስልክ አለኝ የነዳጅ ብር ምናምን ይዣለሁ ሃንግ እንደዚህ ያሉ አይደል ለሊት 11 ሰዓት አካባቢ ነው የተነሳሁት እነሱ ልወስዳቸው በየቤታቸው ያዘኝ መጣና ለቺ ሰው ጋብዛን የሚጨርሱ ለራሱ አይላትም በቃ ምናም ብለው አሰለፉኝ የእውነት ሌቦቹ ለመጣም አላማ ስለነበረው ነው መሰለኝ አልተመታውትም እንጂ ንቀትም አይመስ ቢያንስ ስልክ ይኖርሃል ቢያንስ ሌባ አይመርጥም እኮ ያገኘው ነገር ነው ቢያጣ ቁልፍ ገንጥሎ ቢሄዳል እኮ የዚፑን ቁልፍ ሌባ የዚፑን አዎ በቃ ወይ መታሃል አጋጣ አሽ ወጣ አልወጣ ማው መጨረሻ ወይ ወጣ በቃ እንትኑ ያኛው ሰጣ በቃ ወጣ ናሱሱም በቃ የለም በቃ ማጠቃለያ አሁን የሆነ በልበል የሚለኝ ነገር የለም ዛሬ ሐሙስ ነው ሲሉኝ ተናደርኩኝ በዚህ ለምን በቃ ሊሄድ ነው አደም ወደዛ ማለት መሄድ አልፈለኩም በቃ የሆነ ሰላሜን አገኘው አመጋገቤም ተቀየረ በጣም ጥርግ አርጌ ነው በለው ቤተዋን አሁን አግቢ አንድጀራ አልበላም ነበር በፊት ያቃሉ ይሁን አንድጀራ በለ በፊት ግማሽ አልበላም ምን አለፋ ግማሽ ራሱ ይከብደኛል አልበላም አሁን ግን ሌላውም ሰው ደገምኩ በለኝና ተጣላን ማለት ድጋሚ አላነሳውም ግን ያው ያሰረፉትን ቀማምሰናል እሺ እና የእውነት ነው ማለት ከልብ መሆናል ከዛ አንተ እንደዛ እውነት መሆኑን አይ አዎ ወጣ ተገላቀ አዎ ከዛ እዚ አንዳንድ ሚያፌስ ምናምን አላገኘም አዎ ምን ብለሽ አቀርሽተሽ ምናምን ያለኝም አለ ቶ ያልሽም ያለኛል መስሎ ነው ያልኳቸው አይመስሉ ነው እኔ ቋም ልጫለሁ ነው ጥንጋ አላገተ አላላገ ምናልባት እኔ እሱ ጋርም ሊሄድ ይችላል አጣቆም አላመነማ አላመነ አው እመን መጀመሪያ እመን አንድ ነገር ለማድረግ ማመን መቻል አለ ቢን ነገር አሁን ለምሳሌ እንደው ሊሆነ ነገር አረጋለሁ ስትል ማለት ነው አረጋለሁ ብለስቴድና እየተጠራጠርክም ተይለ ነገር አንድ አይደለም አረጋለሁ ብለስቴድ ይሳካልሃል ገብቷል አይ እየተጠራጠርክ ምናምን ከሄድክ ደግሞ በቃ ዘመ መጀመሪያ ሞራል እንገለውሃል ገብቷል አይደል እና ክርስቶስንም ስትቀበል በመምንታት ባለመምንታት አይደለም ሆነ ያለብህ አድናለሁ አመልጣለሁ ካልክ ታመልጣለህ አይ ምናም ወጣ ገባ ስትል ከሆነ ደግሞ እዛ ጋ ያለው ፓወር ደግሞ ሰይጣን ደግሞ አቺ ምናም እንደም ይፈልጋል ነካክተውላ ብትረሳው ሻል ነበር ገባ ወጣው ምናም ስትለው ይጫናል ጫና ይፈጥርባል አንድ ነገር ምን አለ መሰለ ቃሚን አጭስን ብዙ ነገር አደረግና አይደል እኔ አሁን በኔ እድሜ ማለት ነው 10 አመት 9 አመት መኪና ነድቻለሁ አካውንት ላይ እንትን ክስ ለማከፈል ከአካውንት ወደ አካውንት እንዴ 200 ብር አለ ሌላ ብር የለም ገብቷል አቅማለሁ ምን ላለሁ ትላንትና ባይዘይ ረዳቴ በጌታ ነው እና እንዴ ዞሬ ኮሮኮንኩ በቃናል እና እንደ ከመኪናው ሲገባ የግንደበር ልጅ ነው ገና መኪናው ከፍቶ ሲገባ ይጸልያል ያኖረኝም በሱ ኢየሱስ ጸሎት ነው ብዬም ላስብ ይችላል መኪናውስ እንደገባ ረዳቴ ይጸልያል ረዳቴ ከና ከከተማ እንደገባ በቃ ይጸልያል መልካም ቦሮሚ ካራጋሪ ሚልኪ ጋሪ ምናም ብሎ ቦሮሚ ይጸልያል አዎ እና ምንድን ነው ምናምን ነገር አሁን ላይ ነው በዚህ በሶስት ከአራት ቀን ውስጥ በቃ ሁሉም ነገር ወደ እንትን ኬርክ መለወጥ እንደምትችል ማምለጥ እንደምትችል ነገሮችን እንት ማለት የምትችለው ራስህ ትላንትና እንደገል የሆነ ነገር ተነግረህ ነበር አባስ ሹፌር ነኝ ነው ያልከኝ ገብታል እኔ ምን አልኩ እኔ ባስ ሹፌር ነኝ ያ ቶቢስ ሹፌር ነኝ ቶቢስ ሹፌር ከዛ
እኔ ማገልገል ነው የሚሄደው ሰውን ኖርም ካንድ ፊርማ ታ ወደ አንድ ፊርማ ታ ማገልገል ይጫንክ ነው አይደል መጠቀም የሚፈልግ ይገባል ሞረድ ይፈልገ ይወርዳል በለኝ ምን አልኩት እኔ ማለት ያቶብስ ሹፌር ነኝ እኔ እነዳለሁ የሆነ ፊርማ ታ ላይ ይወርዳል ይወጣል እኔ ሲወርዱ ለምን ትወርዳለ አልልም ዘምብዬ መንዳቴን ነው መከተለው አልኩት ዘምብዬ መንዳቴን ነው መከተለው እንጂ ወረደ ምናምን ብዬ መንዳቴን አቁሜ ከወረደ ሰው ጋር አልጓተትም እና እዚህም ውስጥ ያለ በደንብ እንድሰማ ፈልጋለሁ እኔ እከተላለሁ 2015 2016 2017 እከተላለሁ እየሄድኩኝ ከራዩ ጋር ከትዳሩ ጋር ከክብሩ ጋር ከስራው ጋር እየተገናኘ ሚቀጥላለ እያፈዘ ደግሞ እንቅልፉን ተኝቶ ሳይሻገር ወራጃለ አለ እሺ እና ወደ ህይወት ስትመጣ ብዙ ነገር ታስባለ በቃ ራስን ስታ ለሚስደውልክላት ነው አዎ ደውያለሁ ምን አልካት ናፈቁኝ በቃ ማለት እንደዛ መጣላችሁ ሰዎች ናፈቁኝ እና እናቴ ማን እንደነገራት አላቅም ባጋጣሚ እና ልጅ የት ነህ አለች ሐዋሳን ያለውት ነግሯትን ይሁን ለሚስቴራሷን ነገርኩም ስመጣ ማለት እኔ እንደዚህ ሃይ ፍቅር ሃኒ ምናምን ተባባለው ህይወት ውስጥ አይደለም ሃኒ ምናምን ፍላፍ ምና አይደለም እንዶም ደስ ያለኝ ቦታ ነው ገብቼ የምተኛው ሁለት ልጆች አሉኝ ሁለት ልጆች አሉኝ ስምንት አመት ልጅ በጣም በቃ ስማርት የሆነች ልጅ አለች አንደኛው እሷ አጩጬ ነች ገና 6 5 ወር ምናምን ነች እኔ አሁን ይደምብም አላቃትም አሁን ለይቼ ልጅቷን ራሱ የምገባው ማታ 5 ሰዓት 6 ሰዓት ጧትም በቃ ተጨናብሼ ነው ተነስቼ እንትን የምለው በቃ ካለኝ ይሁን ከቁማሩም ከምንም የተረፈ ብር ካለ ልክ እንደረዳት ወይ እንደተራስ ከባሪ ወርውሬላት ይላሉ ከአንድ ቀን ገንዘብ አንጠብላኝ አጣቅም አንድ ቀን ማለት ነውና በጣም የሆነት በጣም ነው ናፈቁኝ እግዚአብሔርን ነው ማለትና ያለቀሰች ደወለችልኝ አዎ ነው እዚህ ጋር ነበር ያለቀሰና እናቴም ልጄ እናቴ ምን አለችኝ ልጄ የት ነው ያለሽ ሐዋሳን ያለሁት ቸርች ይርክልኝ አይደል አለችኝ አዎ ይጃለሁ እናም ስለት በቃ የትም እንዳትሄድ እንደመጣ እኔ ጋር ነው የምትመጣ ልጄ አሁን ልጅ ሆነልኛል ጭማቂ እንጀራ ጋግሬ ወጥርቼ እኔ ጋር ነው መጀመሪያ የምትቀርበው ልጄ ብላብስት ላይ እናት እንዳለቃ ጎድቼሻለሁ ለቃ በይድ ያሰኩት እና ሳጭም እኔ መርዳት ሲገባኝ እናቴ ምንም መልሳለ ለልጆቼ ይሁን ነገር ቆጣጥራ ማ አቋሉ ያደኩበት ቤት ነው ቃዎቹም የመጣበትን ባለክዳን ሳኑ ነው ድሮ ቃዎቹም ማምና ቃ እናቴ እንዳመጣችልኝ አቃሉ እህቶቼ ቤት ሲስን እህቶቼ ተሰብስበው ሲመጡ ምን በቃ ገብቼ የተመለስኩበት ቀን አለ ድምጻቸውን ሰምቼ መጥተው ይጸልያሉ ምናምን ነገር እንዶም አንዷ እቴ አቤል አምባቸው የሚባል መጥቶ እዚህ ጋር ይቅርታ ጠይቋት የሱ ባለቤት ነች አንዷ እቴ ማለት ነው እና ጧት ሻንጣ ስሰጠኝ እነሱን ጭኜ መጨረሻ ስመጣ እንዲብላ በርታ እሺ የሚያስቸግር የሚያስፈልገ ነገር እኔ ልክልሃለሁ ምንም ነገር ደሞ እንዳሸውዳቸው አለች አው እንዳሸውዳ ድንቅ ቤተሰብ ነው ያለ በጌታ ናቸው ኮኔ ብቻ ነኝ ኮኔ እንደዚህ ሆንከው አው በጣም ነው የምወዳችሁ ቤተሰቦቼ እናቴ አባቴ የበደልኳችሁ ሰዎች ሁሉ ከዚህ በኋላ አስደስታችኋለሁ ከዚህ በኋላ መልካም በደሌ እናቴ ናት እንደጎዳ ታውቃለህ በጣም ነው ታውቀኝ በጣም ጎድቻታለሁ ከዚህ በኋላ ግን ከገባው በቀን ጀምሮ እናቲ በተግባር አሳይሻለሁ በቀን 3 ጊዜ መጥቼ አይሻለሁ ባለቤቴ እመቤት ባላለች ከዚህ በኋላ አኮራሻለሁ ጥሩ ባል እንዳለኝ እንዳለሽ አስኮራሻለሁ የሰፈር ሰው ይሁናታ ለሆናትም ይሄ እንደዚህ ብሎ ያላገጡብሽን ሁሉ ይሏታ እንደዛ አዎ እንደማልሆነ ዱርዬ እንደሆንኩኝ ምን ይሄ ተለሽዋቴጅም እንዴ ምናምን ነገር ይለ አረኔ ውጪ ማድረበት ነው ይበልጠው ግን
ምንም እንደዚህ አይነት ነገር ፋውል ምናምን የለም። በቁማሪ እንትላሉ ደክማለሁ ገባለሁ ፑል ካያስኩኝ አዳር ልጮት ይችላልው ካርታ ካያስኩኝ አዳር ይችላልው ሳይሆን ተጫውቻለሁ። እና ከዚህ በኋላ ልጆቼ ናቅፍ ህፃኗ ናቅፍ ሚስቴ ናቅፍ ልጅን ያስከተልኩ በየመዝናኛ ቦታ በየቸርች ልሄድ ቃል ገባለሁ። ተሳክቶልሻል እኮ አሁን እሱ እንደዚህ ይቅርታ ይጠይቃል ብለሽ አስበሽ ታቀልሽ? እናቴ እኮ ነገ ብትሞት ሁሉ አይቆጫትም በቃ። ምክንያቱም ቃል የሰው ቃል የሰው ልብ ይፈውሳል አይደል? ቃል ልብ ይሰብራል እንደገና ልብ ደግሞ ይጠግናል። እና በጣም ነው ደስ ያለኝ አንተ አንደኛ ነው ማለት በጣም ነው ደርኩ አንተን ለማናገር ስለው ይሄን ሁሉ ሰው ኑጡ ያልኩት ሌላ ለማናገር አይደለም። በጣም ነው የተነካው በጣም ማለት ነው። በረከት ይታል በረከት ናስቲ ናስቲ ናዚጋ አለቀስ በጣም ለምን በጣም ወዳጅ ወንድሞች እንደነሱ በጣም እነዚህ ምታያቸው በተቀላለ እኔ እንደ ርቀታ ከተማዋ በጣም ትልቅ አይደለም እና እንደ ቤት ሰው ነው አሁንም ምን ታያዩ ማለት እነዚህ ጋር ያሉት ተቀላለ አዎ በህይወቴ እነዚህ አብራደጎቼ ናቸው አብራደግናቸው አዎ አሁን እግዚአብሔርን እንደዚህ በማየት እንዲመረክ ላይ ወጥቶ ይሄንን ቻንስ እኮ ማንንም ላያገኙ ይችላል አንድ ቀን ዛሬ ነገ ብትሞት ይሻላል ዛሬ እንዲቃል ዘተ ቃል ከኢየሱስ ጋር ልብ ተነክቶ ነገ ብትሞት ይሻላል በዚህ ሌላ አይደለም 300 400 ምናምን አለ ክርስቶስ ለአንድ ቀን ነገ ቢሞት ነገ የሆነ ነገር ቢሆን እግዚአብሔር እናገኝቷል ማለት ነው። ከእግዚአብሔር በላይ ደግሞ ምንም ነገር ምንም ማንም ምንም በህይወቴ በህይወቴ በቃ ጌታ ነው ልምበይ አንድ ላይ አብረን እንደዚህ ነው ምን ያህል ግርማ ሞገስ አለው ልጅ ወድቆ መነሳትን ነገ ነገ አንደኛ እንደሚሆን አቃል። በጣም ትልቅ ልጅ ነበር ይሄ በጣም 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 እኔ እሱ አሪያችን እኮ ነው እሱን አይተን ነው እኛ ልብስ ምን ልብሰው ነገ ከሰዓት የለበሰውን እኮ ጧት የለበሰውን ከሰዓት አይለብሰው በህይወቴ በቃ እኔ ምን ያህል ደስተኛ እንደሆንኩ ዛሬ በቃ በጣም ምክንያቱም መጀመሪያ ዙር መጥቻለሁ በጣም ግን ዲቪዥን የተማርኩት በጣም ማለት ደስ ብሎኝ ሳፈር ሄድኩኝ። እኔ መሰላ ላይ ይወጣው መሞት አልፈልግም ነው ያልኳቸው። መሰላ ላይ ይወጣው አንድ ግር ይዘውርታቻ ተሳቡ አታውሩ ሞተን እየሳማችሁ ነው እየኖራችሁ ያላችሁ ሞተን እየሳሙ ከመኖር ክርስቶስን አግኝቶ መሞት ይሻላል ነው። እየሞት እየሳሙ ያኖርዋል ኢየሱስ ስታገኝ ይጎትቷል። አሁን ግን ከኢየሱስ ጋር መሆን ይሻላል። ወረው ለጌታ ክብር አጨብጭባት። ካበና አንተ አንደኛ ያዝ አንደኛ ዙር ነው የመጣው አንተ አንደኛ ዙር በድጋሚ አው መጣ አዎ ላም መጣ አሁን ይሄ ወንድሜ ይሄ ሁሉም ወንድም ናቸው። እኔ ነው እነሱ ነው ያገኘው እኔ እሱ አብሉላለ አራታጅ በጣም ይሄ ደግሞ በጣም አንደኛ ነው። ምንም አንተ ተላንተና ተናገራል ታያለ ደስ ነው ያለኝ በቃ አንተ ለዘብተኛ ምናም ስትራ የዋቃ ሚናልኩ አው እና ነው ደሞ በጣም ይገርማል። እና በጣም ደስ አለኝ በቃ በጣም ደስተኛ ይሄን ወይ ወንድሜ ነው አልከሱን የስጋ ወንድም ነው የስጋ ወንድሜ አይደለም እንዲህ ቤታችን አንድ ነው። እሱ ደሞ የወንድሜ ሚስት ወንድም ነው። ኦኬ ስለዚህ እዛ አካባቢ ላይ አንድ ናችሁ አንድ ነን። እኔ ምን አይነት ከተማ አንድ የወረራት ኢየሱስ መንፈስ እንጂ በፊት እኮ ክርስትና ብቻ ነው ዴቨንስ ቀል ከፊት ያለም ኳላ ነው እኮ በፊት አሁን እኮ ዓለም ከፊቴ መስቀል ኳላ አደረግነው ዞረ ማለት ነው ጉዳዩ ዲ በጣም ነውር በቃ እንጂ በጣም እግዚአብሔርን ብቻ ነው የሚታወቀው መፍራት ነው በቃ የሚታወቀው አንደኛ ማለት እዚህ ጋር ሁሉም ዓለምች እዛቹ አለ እዚህ ጋር ረቄ እዚህ ጋር ጫት እዚህ ጋር እንትን እዛ ሁሉን የምትፈልገው ነገር ባንድ ሰፈር እዛው ሰፈር እዛው ሰፈር ቀድም አልቀ ይልጅ ጀግና ልጅ ነበር አልቀ ጀግና በጣም በእግዚአብሔር ለዛውም ለሙሎንጌ ለግርጓስ ይጫወት ነበር ለሙሎንጌ ቸርች
እሱ ሙሉ ወንጌል ነው፣ እሱ መካነ ኢየሱስ፣ እሱ መሰረተ ክርስቶስ፣ ሁሉም የሚታወቀው በቸርች እንትን ነው። እና ያ ማለት ቸርች ስለሆኑ እምነቱን እያቃሉ ሳይሆን እግዚአብሔር ሁሌም አንደኛ ነው። እኔ አንደኛ ለእኔ እዚህ ጋር ነው ያየሁት። በእውነት ብዙ ነገር አይቻሉ ብዙ ነገሮችን፣ ምክንያቱም ከትምህርት ቤት ጀምሮ በጣም ብዙ ነገሮችን በጣም ተጠጣ ነበር። አንተ እንዴ በደንብ ነው እንጂ ምን ማለት ነው? ጠጣለሁ በጣም በቃ። ያስ መጠጥ ደግሞ እንዳንተ ነው፣ ወተትም የሚያጠጣ ነው የሚመስለው። ሁሉም ና ጠጣ ይላል። ጠጣ ብላ እንጀራን ካይልም ጫት በጣም እዛ ሆለታ አንድ ነገር ሰማሁ። ምን ሰማ በለኝ። ሁለት ሰፈር አለ አሉ። አንድ አረቄ መጠጫ ታች ሰፈር፣ አንድ ደግሞ ጫት። ውድድሩ በምን ይሆናል? በጫት እኛ ጋር አሸነፍን፣ አረቄ የጠጣ ብሎ ማየ እዛ ጋር፣ እዚህ ጋር በጫት አሸነፍን። እኛ ጋር ለብሶ ገብቶ ሂድና ምናምን። እግዚአብሔር ገጽጸው በጣም መንፈስ የሚረብሽ ነገር ነው። ስለዚህ እላይ ሰፈር ጫት ነው፣ ጫት ነው። እታች ሰፈር አረቄን መጠጥ ምናምን ነው። እኔ በጣም ማየት የምፈልገው አገር አሁን ላይ በጣም የጓጓሁት ሆለታ የሚባለውን አገር ማየት። 12 ሰዓት ላይ ሰው ቁርስ ሊበላ አይደለም እኮ ከእንቅልፍ ወደ ስራም ሳይል ሳክሯል ዴ ይህ ሰውዬ የማታው ነው ምናምን ትላለ። የማታው ነው የማታው ነው ብለህ ስትል ጠዋት 11 ሰዓት ገብቶ ነካ የጠጥቶ ሰክሮ ነው። ከዛ ይገባና ይተኛል። ሁለተኛ ዙር ይመጣል ይተኛል። ይህ በጣም አደገኛ መንፈስ እየመጣ ያለበት ሁኔታ ላይ ነው አሁን ያለው እዛ ማለት ነው። እና እግዚአብሔር እኔ ሌላ ሰው ይቅር አንተ የምትላት ቺቺ አንድ እንትና እግዚአብሔር እውነቴን ነው ዮናታን፣ እኔ ከምነግር በላይ አደገኛ ምን የሚባል ሁኔታ ነው። ያው አንደኛው ቅድም እንትን ያለው እግዚአብሔርን እንኳንም አሳየኝ ነው። በቃ እኔ ያልከው የኔ አይደለም፣ የነሱ ደግሞ ይብሳል። የነሱ ስትቀጥ በቃ አንደኛ የሚባሉ ናቸው። እሺ ዚህ መንፈስ ማለት እንዴት ነህ? አለሁ። በጣም ዘናጭ እንደነበርክ አንተን አይተው ይበረታቱ እንደነበረ ነገረኝ። እኔ አላውቀውም፣ አይታወቀኝም። ነኝ እንደ ማንኛውም ሰው ነው የምለብሰው። ብር ታገኝ ነበር በደንብ? የፕሮጀክት ልጅ ነኝ። ፕሮጀክት ሁለት ቦታ ነው ምናምን እሰራለሁ። ኳስ ከዛ ያው የተለያዩ ኦሪጂናሎችን ይዤ እመጣለሁ። ፍራንክም አገኛለሁ። ፍራንክም ታገኛለህ። አሁን እጅን እያላበ ነው አውቃለሁ። መጠጥ ጠጣል? ጠጣል። እጅግ እኮ ነው እየጠጣ ያለው አውቃል። ግና መጠጭ መጠጣው አዎ። ሳስተምር ምን ተሰማ? ምን ተረዳ? ደስ ብሎኛል። ደስ ብሎሃል? ስለ እሱ ሳስተምር ምን ተረዳ? መተው እንዳለብኝ ነው። ባይ ዘ ዌይ ይሄ የመጠጥ ሱስም የትኛውም ሱስ ከሌቭሉ በጣም እየጨመረ ሲመጣ ጉዳትህ ፊዚካሊ መገለጥ ይጀምራል። ታውቃላችሁ አይደል? የአይን ከለርህ፣ እጆችህ፣ ኤቭሪቲንግ ማለት ነው። ለምሳሌ የእግር ጉዞ ማቃት፣ የጉልበት ስራ መስራት ማቃት፣ በቀደም ተናግሬያለሁ። እና አሁን እዚህ ከመጠጥ ጠጣህ እንዴ? ኧረ አልጠጣሁም። እንዴት እየሆንክ ነው? አልከበደህም? ከእሁድ ጀምሮ እስካሁን ድረስ እንዲህ ፊት ይሄዳል። እንደዚህ ፊት ላይ ይሄዳል? እንዴት ነው የሚሄደው? እንዲህ እንዴት ነው የሚሄደው? እንደዚህ ከእሁድ ጀምሮ? ከእሁድ ጀምሮ። ሾልከ ለመጠጣት አላሰብክም ነበር? ሰኞ ታገለኝ። ሰኞ እንደምንም አደርኩ። አብልልና ይሄ ጫና አረጉብኝ። ልሸውዳቸው ነበር። ያዙክ? ያዙኝ። ከዛ በኋላ ግቢ ስንገባ ተስፋ ቆረጥኩ። ከዛስ? በቃ ግቢ ከገባ በኋላ ምን አለ? እስካሁን አልጠጣም። ፈታ ምትሞት አይመስልም ነበር ግን ባጠጣ እንዴ? በደንብ እንጂ። እኔ በእርግጥ የሚከብደኝ ማለት ነው መጠጡ አይደለም፣ ሲጋራው ሲጋራው ነው። በጣም በቃ እንደዚህ ፊቴን በቃ የሆነ ነገር አቁነጥነጦ አቁነጥነጦ በኢየሱስም ሲያዋሩኝ ሁላ ነጫነጨኛል። እሺ
በጣም ነው የሚያነጫነጨኝ። ማን ነው እዚህ ያመጣክ? አብሉል። እሺ ምን አልከው ኒድ ሲል? እሺ እሺ አልከው? አህ ታክ ነበር እዚህ መልካም ወጣት የሚባል እንዳለ በቲቪ ያለው ፕሮግራሙን ግን አይተኝ ታቃለኔ? አህ እሺ እሱ እዚህ ሆኖ ነው ራሱ ቦታ ያዝልው ያለኝ አለክ። እሺ ከዛ ከበረከት ጋር አገናኘኝ። እሺ እኔ ምለ አሁን አንተ ወደዚህ ልትመጣ እንደሆነ የሆለታ አንዳንድ ሰዎች ሲሰሙ ምን አሉ? እኔ ምንም አላሉኝ። ማብለልን ነው የነቆሩት። ምን አሉት? አደጋ አለ እኔን ይዞ ከመጣ። አደጋ አለ? አዎ። ለምን? እሱን ይዞ ተጽዕኖ ፈጣሪ ያገኘው ነው የሚያዩት። እሺ እኔ ማለት ነው እሱን ይዞ ከሄደ ገንዘብ ሊያገኝ ነው ምናን ነገር ብሏል። አሃ አንተን ይዞ እዚህ ሲመጣ? አዎ። ለሱ አንተ ስለመጣ ለሱ ገንዘብ ሊሰጠው? አዎ። አንተ አረቄ በመጣቆመው እኛ ገንዘብ ምን ሰጠን ስለሆነ? አሬኮ አ ደስ ይላል ደስ ይላል። ቆይ እኔ ቢገርመኝ በዚህ አጋጣሚ ማስተላለፍ እንፈልገው መልእክት እንዴ አንድ ሰው አረቄ ለማቆም እኔ ገንዘብ ሰጠው ምን ስለሆነ ነው? እሱ ለሚያቆመው አረቄ እኛ ገንዘብ ምን ሰጠው ምን ስለሆነ ነው? እንዴ እና ገንዘብ የሚያገኝ ምናምን ስለሚመስላቸው ነቆሩት። አሁን ቀጥለም ትማራለህ? አዎ። ከሷ ጋር ተነጋግረናል። አዲስ አበባ እየመጣ አሙስ ትማራለህ። እሁድም ከቻልክ ከመጣ አለሁኝ ትማራለህ። አንደኛ ነው የምትሆነው። እሺ ወደ ቀድሞ አቋም ነው የምትመለሰው። ምንም ተስፋ እንዳትቆርጥ። እሺ በዚህ አጋጣሚ አንድ ነገር ልንገርህ። ብዙ ሰዎች ከሱስ መውጣት አይፈልጉም። መውጣት የማይፈልጉባቸው ምክንያቶች ብዙ ቢሆኑም ሁለቱን ግን ላንሳለ። የመጀመሪያው ከሱስ ከወጡ ከጥገኝነት ስለሚላቀቁ ሙሉ የህይወታቸውን ኃላፊነት ስለሚቀበሉ ከሱስ መውጣት አይፈልጉም። በሰው ትከሻ ላይ ሸክም ሆነው ሰው ያጠበላቸው ሰው እየከፈለላቸው ሰው እየጋበዛቸው ሰው እያደረገላቸው መኖር ስለሚፈልጉ ከሱስ መውጣት አይፈልጉ። ከሱስ ከወጡ ልብሱን ራሱ ያጥባል፣ ቴክር ያረጋል፣ ኃላፊነት ይቀበላል ምናምን። እና አንዱ ስንፍና ነው ከሱስ እንዲወጡ የማይፈልጉበት። ሌላው እየታዘነላቸው መኖር የሚፈልጉ ሰዎች ከሱስ መውጣት አይፈልጉ። ይሄኔ እናቱ ሞታ፣ አባቱ ሞቶ፣ ሚስቱ ትታው፣ አስተማሪው ቆኖ እንዲያረጋው ወይ እየተባለ ከንፈር እየተመጠጠለት መኖር የሚፈልግ ሰው ማለት ነው። እናንተ ግን እንደዛ መሆን የለባችሁ። በፍጹም መሆን የለባችሁ። ደስ ብሎኛል እናንተን ሶስታችሁን ስላናገርኩ እናንተ ማብራችኋቸው ስለመጣችሁ። ኦኬ ስሜ ጉዲሳ ይባላል። ከዚህ ሁሉ ውስጥ የሁለት ልጅ ያለንኩት እኔ ብቻ ነኝ። እኔ የነቀምት ልጅ ነኝ። አሁን ምኖረው ግን ዱከም ከተማ ነው። እና የመንግስት ስራ ነው የምሰራው። እና እዚህ ለመምጣት ምክንያት የሆነኝ እሷ ነች አንዷ። ከዚህ በፊት ትሬኒንግ እዚህ ሐዋሳ ላይ ነበረ እና እዚህ ነበረ ተገናኘ ነው ያው ከወር በፊት ማለት ነው። እና ያኔ ታቀኛለች እኔም ሱስ ውስጥ ነበርኩኝ። ናታ ያለች ሁሌ ማረገው ነገር ማለት ነው። ከዛ ከዚህ ከተመለስን በኋላ ስንደዋል ነበር እና ደውላ ተዳል ላስመስክብ ምናምን አለችኝና አዎ አስመስክብኝ አልኳትና ያው አስቤበት ከነሱ ጋር መጣው። ያው ከነሱ ጋር ከተገናኘን በኋላ ያው ሁሉም አዲስ ናቸው ለኔ። አዲስ ናቸው ሁሉም አዲስ ናቸው። ማቆሳን ብቻ ነበር እና መጀመሪያ አከባቢ እንዳውም ያው ሳያቸው ትንሽ እኔ ራሴ ከኔ በላይ ፊታቸው እናም ሳይሱ ውስጥ እንደሆኑ እናም ያው እንመረዳት ቻልኩኝና መጀመሪያ ልክ እንዳውም ሳገኛቸው ሚሳ ያው ሲያጨስ ነበር መጀመሪያ ራሱ ማለት ነው። ልክ እኔ እንዳውም ወደ መኪና ሳልገባ እኔ ለኔ አቆሞ ሱቅ ውሃ ለመግዛት ወርዶ በዛው ሲጋራውን አጭሶ ነው ወደ መኪና ተመለሰው።
እና እሷ መጣ እንዳውም ተቆጣች እና ከዛ እንግዲህ ከመጣን ጊዜ ጀምሮ ከሌሎችም ጋር ተገናኘን እና የሁለት ልጆች ላይ ያየሁት ነገር አንደኛ እርስ በራሳቸው ይጣበቃሉ ሌላው ሰው ወይ እንዳይጠጣ ወይ እንዳያጨስ አሁን እሱን በጣም ነበር ሲጠብቁት ነበረው አልጋቸውን ፍራሻቸውን ለቀው ነው እነሱ ውጪ ያደሩ ለሱ ውጪ ከወጣ ስለሚጠቀም ማለት ነው እና በጣም እየጠበቁት ነበር እና አንድ ላይ መታሰባቸው በጣም ነው የሚገርመው አንድ ላይ እንደዚህ መተው እኔ አሁን በቃ ከነሱ ጋር ነኝ ያለሁት ከሌላ ሰው ጋር እንዳውም ብዙ መተቀላቀልኩም በጣም ፍቅራቸው የሚገርም ነው በጣም ደስ የሚል ልጆች ናቸው እሺ አመሰግናለሁ አይደላ ጋታቢ ይሄ ሲያምላክ ፍቅር